እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ እንዳሳነሰ ቁጥረህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮ ከተመቻችሁ ላይክ ሼር አድርጉ። በእርግጥ አሳዛኝ ዜና ነው። ሰላም መስማት ናፍቆናል። እየሰማን ያለ ነው በሀገሩም በውጭም ወላሂ ሁሉም ነገር በቃ በጣም አሳዛኝ ነውና ብቻ ለከይር ነው ኢንላህ ማሶብሪን እና ያው በሶስት በአራት ድረስ ነው ዛሬ የመጣሁት። ምክንያቱም እኔ እያንዳንዱ ቪዲዮ ለመስራት ወላሂ አይመቸኝም እና እሱም አንደኛው እንደምታውቁት የነጃሺ መስጂድ መፍረሱ እኔ እንጃ ማመን ራሱ መቀበል ያቅታል። ሌላኛው ደግሞ በስደት ባሉ ወገኖቻችን ድምጽ በመሆኑ የአይመኒታ ቲክቶክ ተዘግቶበታል እና በሱም ደግሞ የምትማሩበት ነገር አለ። ስለሱ ማስተላለፍ የምፈልገው በተለይ ዩቲዩበሮች ብታዳምጡኝ ደስ ይለኛል። ሌላው ነገር ደግሞ አንድ እህታችን በአባቷ ተደፍራ ልጅ መውለዷ እንደ አጀንዳ እየተወራ ያለ ነገር ነው እና በጣም ሁሉም ነገር አሳዛኝ ነው። በመጀመሪያ ስለ ነጃሺ መስጊድ በእርግጥ ብዙዎቻችን ማን አፈረሰው እንዴት ፈረሰ የተረጋገጠ ነገር የለም። መፍረሱ ግን በጣም ያማል፣ ይሰማል፣ በጣም ከባድ ነው። ነጃሺ መስጊድ ለሁላችንም ለሙስሊም ለክርስቲያኑም ለኢትዮጵያ ቅርስ የሆነ ነገር ነው። እንዲሁም ለመላው የዓለም እስልምና ተከታዮች እየመጡ የሚጎበኙት መስጊድ ነው እና ብዙዎቻችን በተለያየ ሀገር ስንኖር የምንታወቅበት ዋናው ነገር ቢላል እና ነጃሺ ነው እና ለእኛ ትልቅ የኢትዮጵያ መታወቂያችን ነው እና ሀበሻ የሚለው ቃል በቢላል እና በነጃሺ ነው ሀቂቃ የሚታወቀው ማለት ነው እና ብዙዎቻችሁ በዚህ ጉዳይ አስተያየት ትሰጣላችሁ። የሰው ልጅ ሲሞት ዝም እያላችሁ መስጊድ ሲቃጠል ትነሳላችሁ የምትሉ ወገኖች ስላየሁ ነው በዚህ ቪዲዮ መስራት የፈለኩት እንጂ ገና እንዴት ከኡስታዞች እና ከመንግስት ነው ይሄን ነገር የምናጣራው እንጂ ገና እኛ እንዴት እንደፈረሰ ልንናገር ማን እንዳፈረሰው ልንናገር አይደለም። ግን መስጊድ እኮ ከህይወት በላይ ነው። በእርግጥ የሰው ልጅ ህይወት መቀጠፉ በጣም አሳዛኝ ነው። ነገር ግን እምነት ደግሞ ትልቅ ነገር ነው። የሰው ልጅ ህይወታችሁን ከምናጠፋችሁና እምነታችሁን ከምትቀይሩ ብትባሉ እናንተ ምንን ትመርጣላችሁ? የእውነት ህይወታችሁን ማጥፋት ፈርታችሁ እምነታችሁን ትቀይራላችሁ? በእርግጠኝነት ትክክለኛ አማኞች ከሆናችሁ ከእስልምና ከምትወጡ ወይም ከምታምኑበት እምነት ከምንወጣ ሞት እንመርጣለን ትሉ ይሆናል። ስለዚህ እምነት ያን ያክል ነው። መስጊድ ማለት ለኛ የአላህ ቤት ነው። ቀጣይ ደግሞ ምን መስጊድ ዛሬ ፈረሰ ማለት ነገ ደግሞ እምነታችን ላይ ምን እንደሚመጣ አናቅም። ስለዚህ ይሄ መባሉ ትክክል ነው ብዬ አላምንም ማለት ነው። ሲቀጥል በዚህ ሁላ ሳጥረው ቀጣይ ወደፊት ደግሞ እርግጠኛውን ስናረጋግጥ እናየዋለን ማለት ነው። ለወንድማችን የአይመኒታ ቲክቶክ መዘጋቱ እሱ ምንድን ነው ብዙ ጊዜ ለእስር ቤት ላሉ ወገኖቻችን ድምፅ ሆኗል እና ድምፅ ስንሆን ግን የዩቱብ ህግን ባልጣሰ መልኩ ቢሆን ጥሩ ነው እላለሁ። ብዙዎቻችን ትልቅ ዩቱበሮችም ዝም ከምትሉ ቻናል ይዘጋል ብላችሁ ድምፅ መሆን አለባችሁ። ግን ድምፅ ስትሆኑ ቁስል፣ ለምሳሌ የዩቱብ ህግ ቁስል ደም ምናምን ያለበት ነገር አይፈቅድም። ያንን ነገር ደግሞ እንደማይፈቀድ እያወቅ ብዙ ጊዜ የዩቱብ ህጎችን መጣስ የለብንም እና ዩቱብ ቻናሉ ብዬ ዛሬም ርዕስ አድርጌ የገባሁ ምንድን ነው፣ ብዙዎቻችሁ ትናንሽ ዩቱበሮች ካለማወቅ ቻናላችሁ እንዲዘጋባችሁ ሰበብ ሊሆን ይችላል። የእስር ቤት ብቻ ሳይሆን የማንኛውም ቁስል አምጥታችሁ ፕሮፋይል ላይ የምትለጥፉ ከሆነ ቻናላችሁን ያዘጋባችኋል ማለት ነው።
ስለዚህ ቻናላችሁ እንዳይዘጋ የቻናላችሁ መዘጋት እስር ቤት ላሉ ሰዎች ምንም መፍትሄ አይሆናቸውም። እንደውም የእናንተ ቻናል ኖሮ ድምጽ ብትሆኑላቸው ነው ለሳቸው የሚጠቅመውና ቻናላችሁ እንዳይዘጋ እስር ቤት ያሉ ወገኖቻችንን ስሜት ለማወቅ والله ቁስላቸው ማየት አይጠበቅብንም። ብዙ ሰው የሚሰማ ነው እንጂ የጠፋው ብዙ ሰው ምን ያክል ስቃይ ውስጥ እንደሆኑ ይረዳል ማለት ነው። ሰሚ ነው እንጂ የጠፋው ግዴታ ቁስል ማሳየት አይጠበቅብንም። ከየቱ በህግ መውጣት የለብን። ቃተኝ አባቴ እንደዚህ አርጎኝ ነው ምናምን አለች። ከዛ በቃ በጣም ተናደን አለቀስንና በቃ ችግር የለውም ምናምን አስወጣልሻለሁ ምናምን ብዬ እየፎከረን ያለውን ራሱ በቃ ቢያገኘን በተለይ ወንድሙ በቃ እንገላታለን፣ ሁሎችንም ሶስታቸውንም እንገላቸዋለን፣ ብናገኛቸው እንገላቸዋለን። ምች ልጅ አሁን በቃ ራሷን ልታጠፋ እሷን መርዝ ልጠጣ እኔ ላስተናግድ ሰል ምናምን መርዝ ልጠጣ አገኛታለሁ። ምንም ስራ የለውም ቁጭ ብሎ ቢራና ምናምን ይጠጣል። ተባበረና ብታለቅስም ምናምን ችግር የለውም ስራው ለምን እንዲሁም ደግሞ ሰሞኑን እንደምታዩት አንዲት እህታችን በአባቷ ተደፍራ የወለደች እህታችን አለች። ስለሱ እኔ እንጃ ወላሂ መስማት ራሱ እንደዚህ ነው የሚሰቀጥጠው፣ ርዕሱን ማየት ራሱ እንደዚህ ያማል፣ በጣም ነው የሚያመው። እና ሰው በገዛ አባቱ እንዲህ አይነት ችግር ሲፈጸምበት በጣም ያማል። ከሱ በላይ ደግሞ የሚያመው በአንድ መጥፎ አባት ስም የሁሉም አባት ስሞች ሲነሳ መስማት በጣም እሱ ነው የሚያስጠላው። አንድ ወንድ ሲያጠፋ ሁሉንም ወንዶች ስማቸው ወንድ ተብሎ ሲጠራ፣ አንዲት ሴት ስታጠፋ የሁሉም ሴት ስም በሴት ሲወራ ብቻ ያማል። አባት ተብሎ ሲጠራ ሁላችንም አባቶቻችን ነው ትዝ የሚሉን እና በተለይ አባቱን የሚወድ ሰው ስም በቃ የሆነ ስሜት ይሰማዋል። እና እንዲህ አይነት አባቶች እኔ ሁሌም አባት ልጁን ደፈረ ሲባል የሚሰማኝ ስሜት አለ። በቃ የምረዳው አንድ ያ ሰው ትክክለኛ የወለዳት አባቷ አይደለም። አንዳንድ ጊዜ እናቶች ልጅ ወልዱና ከሌላ ከዛ ሌላ ወንድ ያገባሉ ወይ አባታቸው በህይወት ከሌለ ሌላ ወንድ ህፃን ልጅ ይዙና ሌላ ወንድ ያገባሉ። ያቺም ልጅ ሳይነግሯት አባቷ እንደሆነ አርገው ያሳድጓታል ከሌላ ወንድ ጋር። እሷ አባቴ ነው ብላ አብራ ትኖራለች፣ እሱ ግን ልጁ እንዳልሆነች ልቡ ያውቃል። እና ካደገኝ በኋላ ልጁ እንዳልሆነች ስለሚገባው ሌላ ነገር ይፈልጋታል ማለት ነው። ተረዳችሁኝ? ስለዚህ ሁለተኛው ነገር ደግሞ ሰካራም አባቶች አሁን እቺ ልጅ በአባቷ እንዲህ አይነት ችግር የደረሰባት ልጅ ቪዲዮዋን አይታችሁ ከሆነ ምንድነው ስራው ሲባል ሰውየው ምንድነው የሚሰራው ሲባል ምንም ስራ የለውም ሁሌም ቢራ ይጠጣል አለች። ስለዚህ ሁሌም ቢራ የሚጠጣ ከሆነ ይሄ ሰው ሰካራም አባት ነው ማለት ነው። እንዲህ አይነት ልጃቸው የሚደፍሩ ሰዎች አንድ ያልወለዷቸው ልጆች የሆኑ ምንም ባትወልዷቸውም በራሱ ልጅ ታሳደጋችኋቸው ራሱ እነዚያን ልጆች ለመድፈር መሞከር ይሄ ጭራሽ በጣም ብልግና ነው። ይሄ ራሱ ጤነኛ አያስብልም። ሆኖም ግን የወለዶቻቸው ጤነኛ ሰዎች የወለዱት ልጆች ላይ እንደዛ አያደርጉም። እንደዚሁም ሰካራም የሆኑ አባቶች እና የልጅቱ አባት ሁሌም ስራ የለውም ቢራ እንደሚጠጣ ነው የተናገረችው። ሲቀጥል ሌላኛው ደግሞ አእምሯቸው በሽተኛ የሆነ ሰዎች አእምሯቸው በትክክል የማይሰራ ሰዎች ልጃቸው ላይ እንዲህ አይነት ድርጊት ያደርጋሉ። እና ሁሌም ቢሆን ይህን ነገር መርሳት የለብንም። አንድ ነገር ስንይዝ ወላሂ በአባቷ ተደፈረች ሲባል እንደዚህ የሆነ የሚሰማ ስሜት አለ። ንጹህ አባቶች ሲያብሮ ስማቸው ሲነሳ ወላሂ በጣም ያማል። ለምንድን ነው እኛ አረብ ሀገር ላይ አንድ ሴት ስተስ ስሰራ የአረብ ሀገር ሴቶች ሲባል እኛ ንጹሃኖቹ ራሱ ያመናል? የአረብ ሀገር ሴት ስለተባልን ማለት ነው። አሁንም አባቶች ልጅ አባቱን ደፈረ ሲባል ንጹህ አባቶች ይሰማቸዋል። በቃ ለምን አባት አባት ነውና በአንድ ስም ስለተጠራ ያማልና። ስለዚህ እንዲህ አይነት አባቶች ናቸው እንጂ ማንኛውም አባት የወለደ አባት ጤነኛ አባት ወይም የማይሰክር አባት ይሄንን ድርጊት አይፈጽምም ከሶስቱ ውጭ ማለት ነው። ስለዚህ እነዚህ ሶስት መስፈርት ያላቸው ሰዎች ናቸው መርፈር ደረጃ የሚደርሱ ልጃቸው ማለት ነው።
አሳዘኝ ነው። ልጅቱ በጣም ታሳዝናለች፣ ሀቂቃ ማለት ነው። በጣም ሁሉም ያሳዝናል። እኔ እንጃ ብቻ ፈጣሪ ሰላሙን ያሰማን ነው የምለው በዚህ ጉዳይ ላይ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።